በኢትዮጵያ የህዋ ምርምር ተቋም በአሁኑ ሰዓት መቋቋሙ ፌዝ ነው ሲል ዘጋርዲያን መዘገቡ በወልቃይት የአማራነት ጥያቄ እንደቀጠለ መሆኑንና ሌሎችንም የምንቃኝበት የኢትዮ ኖርዌይ ቲቪ ሳምንታዊው የዘገባ ሰዓታችን ነው። ሰላም ጤና ይስጥልን ተመልካቾቻችን፣ አርሴማ መድኑ እንደሚከተለው አሰማችኋለሁ። ኢትዮጵያ የህዋ ምርምር ተቋም በአሁኑ ወቅት መቋቋሙ ፌዝ ነው ሲል ዘጋርዲያን ዘገበ። በርግጥ ኢትዮጵያ ከምትገኝበት ቦታ አኳያ ኢትዮጵያ ውስጥ የተተከሉ ቴሌስኮፖች ከዋክብቶችን ከሰሜን የዓለም ክልል በተሻለ ማሳየት ይችላሉ። ይሁን እንጂ 20 ሚሊዮን ህዝብ የሚላስ የሚቀመስ ባጣበት በአሁኑ ወቅት ከዋክብትን ለመመልከት በሚሊዮን የሚቆጠር ገንዘብ ማውጣት ቀልድ ነው። በርግጥ ሰዎች እብዶች ናቸው ሊሉን ይችላሉ። ነገር ግን መታየት ያለበት ትልቁ ስዕል ነው ሲሉ አብነት እዝራ የተባሉ የድርጅቱ ሰራተኛ ሞግተዋል። የምርምር ተቋሙ ለልማት ስራ ይጠቅማል ሲሉም አክለዋል ባለሙያው። ባለብዙ ሚሊዮን ዶላር የከዋክብት መመልከቻና ምርምር ተቋሙ የኦሪዮንን ቤልት አጉልቶ ለማሳየት ዋና ቦታ ሆኗል። ነገር ግን 20 ሚሊዮኖች በረሃብ አለንጋ እየተገረፉ የዚህ አይነት ስራ መስራት የለየለት እብደት ነው ሲል ዘጋርዲያን አስተያየቱን ሰጥቷል። የተቋሙ ዳይሬክተር ዶክተር ሰለሞን በላይ ተቋሙ ለልማት እንደሚውል አስረድተዋል። ሁለተኛው ጣቢያ በላሊበላ እንደሚከፈትና ከዓለም አቀፍ የህዋ ምርምር ተቋም ድጋፍ እንደሚደረግላቸው ገልጸዋል። ዘጋርዲያን ስለ እንጦጦ የከዋክብት መመልከቻና ምርምር ተቋም የዘገበው ማርች 31 2016 ነው። በተመሳሳይ በመቀሌ ለሚገነባው በአይነቱ ልዩ የሆነ የኬሚካል ፋብሪካና የመለስ አካዳሚ በሚል በዚህ በእልቂት ወቅት በቢሊዮኖች ዶላር የሚቆጠር ገንዘብ መመደብ የኢትዮጵያውያን በረሃብ መገረፍ ከቁም ያልቆጠረና ታሪክ የማይረሳው በኢትዮጵያ ህዝብ ላይ የተፈጸመ ደባ ነው ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። የወልቃይት የአማራነት ጥያቄ ተጠናክሮ ቀጥሏል። የወልቃይት ነዋሪዎች በማንነታችን አንደራደርም ብለዋል። በሌላ በኩል ቲፒኤልኤፍ አማራ ክልል ውስጥና ትግራይ ክልል ውስጥ ወልቃይት የትግራይ ነው የሚለውን ለማሳመን የሞት ሽረት ጥረት እያደረገ ነው። የአማራ ህዝብ በአዴንን በጥያቄ እየወጠረው ነው። በአዴን በተለያዩ ወረዳዎች ህዝባዊ ስብሰባ ሲጠራ ስለ ወልቃይት አታውሩ የሚል ማሳሰቢያ ቢሰጥም የወልቃይት ህዝብ ወገናችን ነው ያገባናል የሚል ጠንከር ያለ መልስ ተሰጥቶታል። በአዴን ስለ ወልቃይት ማወያየት ባለመቻሉና የአማራ ተወላጆች በተለያዩ ቦታዎች ችግር ሲደርስባቸው ጆሮ ዳባ ልበስ ማለቱ አሳፍሮናል ብለዋል አስተያየት ሰጪዎቹ። በተመሳሳይ የአማራ ድርጅት ሞረሽ ወገኔ በአማራ ላይ ስለደረሰው ጭፍጨፋ መረጃውን አጠናክሮ ማጠናቀቁን ይፋ አድርጓል። መረጃው በተለያዩ ቦታዎች በተለያየ ወቅት በአማራው ህዝብ ላይ የደረሰውን ደባ ቁልጭ አድርጎ ያሳያል። ሞረሽ የአማራ ድርጅት ያጠናቀረው መረጃ በተለያዩ ድረገጾች ላይ ይፋ ሆኗል። አማራው ከሌላው የኢትዮጵያ ህዝብ ጋርና ከሰብአዊ መብት ተሟጋች ድርጅቶች ጋር በመሆን ከአጥናፍ እስከ አጥናፍ በመተባበር ራሱን ሊከላከል ይገባል ሲሉ አስተያየት ሰጪዎች ተናግረዋል። ዓለም አቀፍ ዘረኝነት ቀን ተከበረ። ዛሬ ባለመቻቻልና በዘር መለያየትና በጥላቻ ምክንያት በርካታ ግጭቶች እየተከሰቱ ነው። ለሁሉም መብትና ክብር በጋራ መነሳት አለብን። ጸረ ሴሜቲዝምና ጸረ ሙስሊምና ሌሎችን ጥላቻዎችን መዋጋት አለብን ሲሉ የተባበሩት መንግስታት ሴክሬታሪ ባንኪሙን በበዓሉ ላይ አስረድተዋል። ዓለም አቀፍ ጸረ ዘረኝነትን ቀን ማርች 21 ሲከበር የሁላችንም አይን በዚህ ጉዳይ ላይ ማተኮር አለበት ብለዋል ባንኪሙን። ዘረኝነትንና ከዘር ጋር የተገናኙ ጥላቻና ዜኖፎቢያን የሚያወግዝ ዶክመንት የተፈረመው በ2001 ዶብሊን ላይ ነው። ይህ ሰነድ በዓለም አቀፍ ደረጃ አጀንዳውን ለማሰራጨት እንደ መሰረት ሆኖ ያገለግላል። ዘረኝነት በብዙ መንገድ ይገለጻል። የሰው ልጆች በነጻነት፣ በእኩልነት፣ በፖለቲካ፣ በኢኮኖሚ፣ በማህበራዊና ባህላዊ ጉዳዮች ላይ እንዳይሳተፉ ያደርጋል። ስምምነቱ ከተፈጸመ ከ15 ዓመት በኋላ ዘረኝነትን መዋጋት ላይ አፍሮፎቢያ፣ በዘር ምክንያት ማግለል ዜኖፎቢያ እና በተያያዥ ምክንያቶች የሚከሰተው አለመግባባት ላይ የተሰራው ስራ በጣም በቂ አይደለም።
ስለዚህ በቀጣይ በሰፊው ሊሰራበት ይገባል ሲሉ ሶስት የሰባይ መብት ኤክስፐርቶች አስረድተዋል። የተቃጠለ አየር ካርቦን ዳይኦክሳይድን ማጣራትና ማጣራቀን ክፍተቱን ለመሙላት ቁልፍ ነው ተባለ። በአየር ብክለት ምክንያት የዓለማችን ሙቀት በከፍተኛ ፍጥነት እየጨመረ ነው። በዚህ ምክንያት በተለያዩ ቦታዎች የተፈጠሩ አደጋዎች ድርቅና ረሃብን ጨምሮ ይከሰታሉ። አብዛኛውን የተቃጠለ አየር የሚለቁት በኢንዱስትሪ የበለጸጉ አገሮች ናቸው። በ2009 100 አገር የካርቦን ልቀታቸውን ለመቀነስና የመሬትን ሙቀት መጨመር ከ2 ዲግሪ ሴንቲግሬድ እንዳይበልጥ ለማድረግ መስማማታቸው ይታወቃል። ይሁን እንጂ በስምምነቱ መሰረት የካርቦን ልቀት እየቀነሰ አይደለም። አገሮች ኮታቸውን ጠብቀው መልቀቅ አልቻሉም። ስለዚህም ክፍተቱን ለመሙላት ካርቦን የማጣራትና ማጣራቀም ስራ ቁልፍ ነው። ይሁን እንጂ ፋብሪካውን ለማቋቋም ጥናት ያስፈልጋል። ጥናቱም የፋብሪካውን መጠን፣ ቦታና ሌሎች ያያያዙን መመሪያና ደንብ ማውጣትን ያጠቃልላል ሲል ዓለም አቀፍ ካርቦን ማጣራትና ማጣራቀም ተቋም ማርች 27/2016 ባወጣው ሪፖርት አስረድቷል። ልጅ የሌላቸውና ትዳር የሌላቸው ቶሎ የመሞት እድላቸው ዝቅተኛ ነው ተባለ። የኖርዌይ ማዕከላዊ ስታቲስቲክስ ቢሮ ተመራማሪ የሆኑት በአስትሪሲስ ጥናት መሰረት ልጅ የሌላቸውና ትዳር የሌላቸው ሰዎች ቶሎ የመሞት እድላቸው ካገቡትና ልጅ ካላቸው ጋር ሲነጻጸር አነስተኛ ነው። በተመሳሳይ የዳሳስ ጥናት በኖርዌይ አገር የሚኖሩ መጤዎች ከኖርዌጃን ጋር ሲነጻጸር ቶሎ የመሞት እድላቸው 20% ያነሰ ነው። በአጠቃላይ ከፍተኛ ትምህርት የተማሩ ቶሎ የመሞት እድላቸው ካልተማሩት ጋር ሲነጻጸር ዝቅተኛ ነው። ይሁን እንጂ መጤዎቹ ከፍተኛ ትምህርት ያልተማሩትም ቢሆኑ ቶሎ የመሞት እድላቸው አነስተኛ መሆኑን ጥናቱ ያሳያል። በተመሳሳይ ከመጤዎቹ የተወለዱ ልጆች ከኖርዌጃን ልጆች ጋር ሲነጻጸሩ ቶሎ የመሞት እድላቸው አነስተኛ ነው። ይሁን እንጂ ከ25 ዓመት በላይ ኖርዌይ ውስጥ ከኖሩ የመጤዎች የመሞት እድል ከኖርዌጃን ጋር ተመሳሳይ ነው። የዚህ ምክንያቱ መጤዎቹ የኖርዌይ የኖሩበትን እድሜ በጨመረ ቁጥር የአኗኗር ዘይቤያቸው ከኖርዌጃን ጋር ተመሳሳይ ስለሚሆን ነው ሲሉ ጋዜጠኛው ሲል ኤለን ጃኮብሰን ፎሺንግ ዴት ኦኖ ላይ ማርች 31 2016 የጻፉት ሪፖርት ያስረዳል። ከመጠን በላይ ክብደት ያላቸው ሰዎች ቁጥር በአለም ውስጥ 600 ከመጠን በላይ ክብደት ያላቸው ሰዎች ቁጥር በአለም ውስጥ 640 ሚሊዮን መድረሱ ተገለጸ። የኢምፔሪያል ኮሌጅ ለንደን ተመራማሪ የሆኑት ፕሮፌሰር ማጂድ አዛቲ እንዳስታወቁት በአለም ላይ ከመጠን በላይ ክብደት ያላቸው ሰዎች ቁጥር 640 ሚሊዮን ደርሷል። ሰሜን አሜሪካ ቁጥር አንድ የችግሩ ተጠቂ ስትሆን ቻይና በሁለተኛ ደረጃ ላይ ትገኛለች። በምርምሩ ከ700 በላይ ተመራማሪዎችና የዓለም ጤና ድርጅቶችን ጨምሮ በርካታ ተቋማት ተካፍለውበታል ሲሉ ካቲ ዊግቶን ማርች 31 2016 ባሳተሙት ጽሑፋቸው ገልጸዋል። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ በሌላ ዘገባ እስከምንገናኝ መልካም ጊዜ።